ሰማኖ ጦር የኢትዮጵያ ጦር ተደምስሷል ብለህ 400 ኪሎ ሜትር ሸሽተህ ወደ ትግራይ እንዴት ትመለሳል? አገር ክደው ከህዝቡ ውስጥም ብዙ አገር የሚክድ ሰው ፈጠሩ። ወደ መጀመሪያው ጥያቄ ስገባ እንግዲህ አሸባሪው ህወሓት ቡድን ከውጭ ጠላቶች ጋር በመቀናጀት በተለይ በኢትዮጵያ ላይ እጅግ አደገኛ የሆነ የህልውና አደጋ ደቅኖ ነበር። ይህን አደጋም የመከላከያ ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመቀናጀት በመመከት ረገድ አኩሪ ገድልን ፈጽሟልና በተለይ የሽብር ቡድኑ ከዚህ በፊት በሰሜን እዝ ሰራዊት አባላት ላይ ጥቃት በመፈጸም ሀገርን ለአደጋ አጋልጦ ከመቆየቱ ጋር ተያይዞ ሰራዊቱ በአጭር ጊዜ በመቋቋምና በመደራጀት ነው ይህን ድል ያስመዘገበውና ይህ በአጭር ጊዜ ሰራዊቱ ተቋቁሞና ተደራጅቶ ወደ ድል መምጣቱ ከዚህ ጀርባ ያለው ስኬት እንዴት ይገለጻል? በአጭር ጊዜ ሲሄ ይህ እንዴት ሊሆን ቻለ? ምንድን ነው የአመራር ትስስር ነው ወይስ የህዝብ ድጋፍ ነው? ምንድን ነው ይላሉ? እዚህ ላይ በዚህ ብንጀምር። ጦርነት ማህበረሰባዊ እንቅስቃሴ ነው። ማህበረሰባዊ ማለት ሀገራዊ ነው፣ ህብረተሰባዊ ነው፣ ማህበራዊ ነው። ጦርነት የአገሪቱን ሁሉንም አቅሞች የሚጠቀም እንቅስቃሴ ነው። ጦርነት ሲነሳ የመከላከያ ሰራዊት ታስክ ብቻ አይደለም። ውጊያዎች የሰራዊቱ ታስክ ሊሆኑ ይችላሉ። ጦርነት ሲባል ሁሉ አቀፍ ነው። የዲፕሎማሲ እንቅስቃሴም አለበት። ጦርነቱን የሚደግፍ የዲፕሎማሲ አቅም አገሪቷ ባላት አቅም በሙሉ ዲፕሎማሲው ላይ በመረባረብ ዲፕሎማሲው ጦርነቱን እንዲደግፍ ይደረጋል። ጦርነት በኢኮኖሚ የሚመራ ነው። አገሪቷ ማቅረብ በቻለችው ደረጃና ልክ የኢኮኖሚ መኖር ግዴታ ነው። ዲፕሎማሲው ካለ፣ ኢኮኖሚው ካለ፣ ኃይል ደግሞ ካለ፣ ኃይል ማለት ብዙ ጊዜ የጸጥታ ኃይሉን ይመለከታል፣ እንደ ግንባር ቀደም ደግሞ መከላከያ ይመለከታል። ሌላው የህብረተሰቡ ተሳትፎ ነው። ህብረተሰቡ ጦርነቱን ይደግፋል ወይስ አይደግፍም ነው። ህብረተሰቡ የሚደግፈው ጦርነት አሸናፊ ይሆናል። ህብረተሰቡ ያልደገፈው ጦርነት አሸናፊ አይሆንም። ስለተካሄደው ጦርነት ስናወራ ይሄ ሁሉ አቅም የተረጋገጠበት ጦርነት ነው መሆን ያለበት። የነበረውም እንደዛ ነው። የነበረው እንደዛ ነው። ይሄ ማለት ሁሉም ምቹ ላይሆን ይችላል። ለምሳሌ ዲፕሎማሲው ጥሩ ያልነበረ ሊሆን ይችላል። ግን የዲፕሎማሲ ትግል አለ። ፖለቲካው ደግሞ ራሱ የጦርነቱ መንስኤ ነው። ለምሳሌ ቲፒኤልኤፍ ለውጡ ሲመጣ ለውጡን ካለመቀበል ለውጡ ጥቅሙ የሚያሳጣኝ ነገር አለ ብሎ በማኩረፍ ያንን ደግሞ በፖለቲካል ዲያሎግ ባለመፍታት ወደ ኃይል ሄደዋል። ወደ ኃይል ከሄደ በኋላ የፖለቲካ ውይይት መንገዱ ዘግቶታል። ይባስ ብሎም የሰሜን እዝ ላይ ጥቃት ሰንዝሯል። ኦልሬዲ ወደ ኃይል አሸጋግሮታል ማለት ነው። ይሄ በመሆኑ የገባንበት ጦርነት እነዚህን ሁሉ አቅሞች አካቶ የሚሰራ ነው። ለዚህ ነው ማህበራዊ እንቅስቃሴ ነው ጦርነት የሚባለው። ከዚህ አንጻር በአጭር ጊዜ እንዴት አድርጎ ነው ጦርነቱ የተቀለበሰው? ባይደመደምም አገር ከማፍረስ አደጋ እንዳያደርስ የመከነው ያፈገፈገው በምክንያት ነው የሚለው ከፍተኛ የሆነ የፖለቲካ ስራ ተሰርተዋል። ከፍተኛ የሆነ የዲፕሎማሲ ስራም ተሰርተዋል። ከፍተኛ የሆነ የማህበረሰቡ እንቅስቃሴ ጦርነቱን የከፈተው ኃይል ጸረ ህዝብ ኃይል ነው። ተበድሎ አይደለም፣ ሊበድል ፈልጎ ነው የሚል ማህበረሰብ ከጫፍ እስከ ጫፍ ተነቃንቋል። በውጭ ሀገር ያለው ኢትዮጵያዊ ዜጋ በሙሉ ቲፒኤልኤፍ የከፈተውን ጦርነት ተቃውሟል። በአገር ውስጥ ያሉ
ህዝቦች ዜጎች በሙሉ ያንን ጦርነት ባለመደገፍ ጸረ ወያኔ ተሰልፈዋል። ከዚህም በመነሳት ክተት በታወጀ ጊዜ ኢትዮጵያ ህዝብ ልጆቹን አውጥቶ ሰጥቷል። ከአንድ ቤት ሁለት የሰጡ ሶስት ልጆቹን ያሰለፉ ቤተሰቦች አሉ። ስለዚህ ሁለገብ መላ ያገሪቷን አቅም የተጠቀመ ጦርነት ነው። አንዱ ይሄ ነው፣ በደንብ ማብራራት የምፈልገው ማለት ነው። ሁለተኛው የመከላከያ ጉዳይ ነው። የመከላከያ ጉዳይ አንዳንድ ግልጽ የማናረጋቸው ነገሮች አሉ። አሁንም ግልጽ የማናረጋቸው አሉ። በጊዜ ብዛት በትውልድ የሚገለጹ ነገሮች አሉ። አንዳንድ ሰዎች ሁሉ ነገር እንድንዘረግፍ ይፈልጋሉ። ሁሉ ነገር መዘርገፍ የአገር ሉዓላዊነትና ደህንነት አደጋ ላይ ይጥላል። ስለዚህ ሰዎች ሁሉንም ፍርጥርጥ አድርገን ባለመግለጻችን እንትን ሊሆን ይችላል፣ ያለመርካት ሊኖር ይችላል። ስላረካ ግን ጎርጉረህ የአገር አደጋ የሚፈጥር ነገር ከመከላከያ አፍ ከመንግስት አፍ እንዲወጣ መገፋፋት በጣም ችግር አለው። መከላከያ በመጀመሪያው ጦርነት ቲፒኤልኤፍን ወደ ተንቤን ዋሻ አስገብቷል። ከሰሜን እዝ የወሰደውን ትጥቅ በሙሉ አስመልሰዋል። አደራጅቶ የነበረውን ከ250 ሺህ በላይ ኃይል ብትንትኑን አውጥቷል። የሚሞት የተገደለ ተገድሎ፣ የተማረከ ተማርኮ፣ የቆሰለ ቆስሎ፣ ሌላው ተበትኖ ኦልሬዲ እስትንፋስ ወደማይኖረው ደረጃ ደርሰዋል። የሰሜን አባላት ያገታቸው አስለቅቀናል እና የሴንተር ኦፍ ግራቪቲ ኦፍ ቲፒኤልኤፍ ተመቷል። በጊዜው ተዛብተዋል፣ አመራር አጥተዋል። ይሄን ያሰራ ነው በአነስተኛ ኃይል፣ በጣም አነስተኛ ኃይል። እንደዛ ሊሆን የቻለበት ምክንያት በወቅቱ የነበረው ቁጣና እልህ ሰራዊቱን አንድ ሰው በርካታ ወታደሮች የሚሰሩትን እየሰራ እና ለመስዋዕትነት ራሱን አዘጋጅቶ በእልህ በቁጭት ስለሰራ ነው። 8 ወር ሙሉ የመለቃቀም ስራ ለመስራት ሰራዊቱ ሲንከራተት ነው የነበረው። ጫማ ውልቆ አያውቅም። እነሱ የሸሹ ያፈገፈጉ ከዋሻ ዋሻ ሲገላበጡ፣ መዋቅሩ ግን የቆየው የቲፒኤልኤፍ መዋቅር ኃይል እያደራጀ ነው የነበረው። ቀደም ብሎ እንደዚህ አይነት አደጋ ቢያጋጥም ምን እንደሚያደርጉ አስበው በዋሻ እየቆፈሩ ጦር መሳሪያ ቀብረው ስለነበረ ያንን ጦር መሳሪያ ተማምነው ከፍተኛ የሆነ የኃይል ምልመላ አድርገው ያልሆነ ትግራይ ሊያጠፉ ነው። ጸረ ትግራይ ዘማዊ ሰው ነው እሱ። ግን ሰልጥኗል፣ ተዘጋጅተዋል፣ ኦሪንቴሽን ወስደዋል፣ ጥላቻ አዳብረዋል። እነሱን አላማ እንዲደግፍ አድርገው ሲያዘጋጁ ነው የነበረው። እነሱም አገር ክደው ከህዝቡ ውስጥም ብዙ አገር የሚክድ ሰው ፈጠሩ። ይሄ በሚሆን ጊዜ አይ ከህዝብ ጋር እንዋጋም ብለን ለቀን ወጥተናል። እኛ ትግራይ ለማስተዳደር አልንም። እዛ እኛ የተበላሸውን የጸጥታ ችግር አስተካክለን ህዝቡ ራሱን እንዲያስተዳድር አድርገን የህዝቡ ጥቅሞች እንዲረጋገጡ አድርገን ወደ ግዳያችን መመለስ ነው የነበረው። ይሄ እንዳናደርግ ከፍተኛ የሆነ የማነሳሳት የማደናገር ስራ፣ የማይቀበሉትን ደግሞ ቤተሰቦች ላይ እርምጃ እንወስዳለን እያሉ እያስፈራሩ ከፍተኛ ኃይል ሞቢላይዝ አድርገዋል። እኛ ትግራይ ነፃ ለማውጣት ከዚህ ጸረ ህዝብ ኃይል ከትግራይ ህዝብ ጋር ልንዋጋ ስላልሄድን እንደገና ደግሞ ቀውስ እየተባባሰ ነበረ። በቃ እርሻ ቆሞ
ሁሉም ነገር ወደ እርዳታ እየተቀየረ ስለነበረ ይሄ ደግሞ ጦርነቱ እዛ ስለሚካሄድ ስለሆነ ይሄ ነገር በሁለተኛ አመት በሶስተኛ አመት በትግራይ ህዝብ ላይ በጣም ከባድ ችግር ያመጣል። 4-5 ሚሊዮን ህዝብ ያለ ሳያመርት መኖር አይችልም። እና ይሄ ሁሉ ህዝብ እርዳታ እጅ መውደቅ የለበትም ብለን እንደገና ደግሞ ህዝቡ ከኛ ጋር ውጊያ መቅጠም የለበትም። እንደገና ደግሞ እኛ ለህዝቡ እርዳታ ያቀረብን ቅድም ያልኩትን መሰረተ ልማቶች ሁሉ እየጠገንን እያሟላን እንደገና መከሰስ የለብንም። ዓለም አቀፍ ማህበረሰቡም በተሳሳተ መረጃ ከቲፒኤልኤፍ አመራር ጋር ቆሞ ኢትዮጵያን መውቀስ የለበትም፣ መከላከያ ሰራዊትን መክሰስ የለበትም። እንደዚህ ከሆነ መውጣት አስፈላጊ ነው ብለን እንወጣ ነው። ከወጣን በኋላ ያ ሞቢላይዝ ያደረገው ህዝባዊ ማዕበል ግን ተከትሎ መጥቷል። ተከትሎ የመጣው አዲስ ኃይል ፈጥሮ ነው። እየሸሸ ኃይል ፈጥሯል። ድሮ የቀበረው ትጥቅ ነበረው። ሀገሪቷ የማታውቀው እኛም 8 ወር እዛ ስንንቀሳቀስ ያልደረስንበት ዋሻ ውስጥ የቀበረው ትጥቅ ነበረው እና ይሄ ተማምነው ጦርነቱን አስፋፍተው ህዝባዊ ማዕበል አሰልፎ የኃይል የበላይነት ይዞ እንደመጣ ስላወቅን እየተከላከልን ለ4 ወር ሙሉ እየተከላከልን እኛ ተዘጋጅተናል። ሙሉ ዝግጅት አድርገናል። ሙሉ ዝግጅት በጨረስን ጊዜ ደግሞ ጸረ ማጥቃት ጀምረን ከደብረ ሲና በ13 ቀን መጀመሪያ ወልዲያ እና መርሳ አካባቢ ገብተው በሚቀጥለው ሳምንት መርሳም ወልዲያም ቆቦም አስገድደን አስለቅቀነዋል። በከባድ ሽንፈት ከተስፋፋው የአፋርና የአማራ ግዛት እንዲወጣ አድርገናል። እዚህ ላይ ብዙ ኃይሎች ተሳትፈዋል። መንግስት ተሳትፏል። የቅርብ አመራር ሰጥቷል። ስለዚህ ከባድ ዝግጅት ተደርጎ ነው። ለዝግጅት ደግሞ ጊዜ ይጠይቃል። 4 ወር ተከላካይ ነበር። ከዛ በኋላ ደግሞ ተዘጋጀን፣ የኃይል የበላይነት ፈጠርን፣ የሰራዊቱ ቁጥር ጨመርን፣ የሰራዊቱ አደረጃጀት ቀየርን፣ አሰለጠንን፣ አስታጠቅን፣ ብዙ ኃይሎች ፈጠርን፣ ቴክኖሎጂ አመጣን፣ ህዝቡን አንቀሳቀስን፣ የህዝቡን አቅም በሙሉ ተጠቀምን፣ የክልሎች የጸጥታ ኃይል ተጠቀምን። በተለይ የአማራና የአፋር ጸጥታ ኃይሎች የጦርነቱ ተሳታፊ እንዲሆኑ፣ መከላከያ የማይደርስባቸውን ቀዳዳ እንዲዘጉ፣ ከመከላከያ ጎን እንዲቆሙ በማድረጋችን በ3 ሳምንት ያ ሁሉ 400 ኪሎ ሜትር 4 ወር የፈጀበትን በ3 ሳምንት ተመቶ ተገዶ እንዲወጣ ተደርጓል። ብዙ ነገር ሲሰማ ነበር። 80 ጦር የኢትዮጵያ ጦር ተደምስሷል ብለህ 400 ኪሎ ሜትር ሸሽተህ ወደ ትግራይ እንዴት ትመለሳለህ? መጀመሪያ ለምን መጣ? ሳትመታ እንደዚህ እንዴት ይደረግ? ምን አይነት ስትራቴጂክ መፈግፈግ ነው? ምን አይነት ስልታዊ መፈግፈግ ነው? ምን አይነት የፕላን ቢ ለውጥ ነው? ታይቶም አይታወቅም። እንደዚህ ብለህ ሰው ማታለል አትችልም። ተቀጥቅጦ ተዝረክርኮ ትጥቁ ሁሉ አስረክቦ ይዞ ያሰለፈውን ህፃናት እና የሽማግሌዎች ጉዳት እንዲደርስበት አድርጎ አመራሮቹ ተመተው ሰራዊቱን ሊደግፍ የሚያስችለው ሎጂስቲኩ ተመቶ ተቆራርጦ ዴብዝ ኦፕሬሽን ተሰርቶበት ነው የወጣው። የትግራይን ህዝብ ለማታለል ግን ያልተባለ ጉድ የለም። ዓለም አቀፉ ማህበረሰብ ለማታለል አሁንም አለን።
አሁንም ጎበዝ ነን፣ አሁንም ጠንካራ ነን፣ አሁንም ጀግና ነን። ትፔልፍ የማይችለው የለም። ይሄ ያሰለቸ ፕሮፓጋንዳ ነው ያራመዱት። የወጡት ግን ተበጣጥሰው እንደ ኃይል ኃይላቸው ማውጣት አቅተው በትነውት ከምት የተረፈው ራሱን ለማዳን ባገኘበት መንገድ ሁሉ ነው ሸሽቶ የወጣው ራሱ። ይሄ አሁንም የማይማር ኃይል ሁሉ ጊዜ የሚሳሳት እና የማይማር ኃይል መሆኑን የታየበት ነው። ስለዚህ ምንድነው ለማጠቃለል፣ ብዙ ስራ ተሰርቶ ነው በአራት ወር መከላከል ውስጥ በጣም ከባድ ስራ ነው የተሰራው። እየተከላከልክ መዘጋጀት ከባድ ነው። ቀደም ብላችሁ ለምን አልተዘጋጃችሁም ከሆነ 8 ወር ሙሉ ውጊያ ላይ ነው የነበር። የተሻለ የኃይል የበላይነት ስንፈጥር ደግሞ አጠቃን፣ ስናጠቃ ደግሞ አሸነፍን። በ3 ሳምንት የአራት ወር ልፋት በ3 ሳምንት አሸነፍን። ስለዚህ ሁሉ አቅሞች የተሳተፉበት ጦርነት ስለሆነ ነው በዛ ቅጽበት፣ በዛ አጭር ጊዜ፣ በዛ 3 ሳምንት ውጤት የተገኘው ድል የተገኘው ማለት ነው።